ከመጀመሪያ ጀምሮ የነገርኳችሁን ድንቅ ነገር ተሰማላችሁ። መስዑድ ዶንኪ ቲዩብ ላይ ከቀረበ በኋላ እንደምታውቁት ለገና በዓል ፊሶን ሪል ስቴት 25000 ብር፣ ዳሽን ባንክ 25000 ብር፣ አባህዋ ትሬዲንግ 25000 ብር፣ ከፋ ኮፊ 25000 ብር አዋተው በድምሩ 100000 ብር ተዘጋጅቷል። ዛሬ ደግሞ ዋን ቺፕስን የሚያመርተው አባህዋ ትሬዲንግ ምንድነው የሸለሙት? ለምንድነው የሸለሙት የሚለው የማርኬቲንግ ማናጀር አቶ ፍሬዘር ወደዚህ መጥተው ሰርፕራይዙን ለመስዑድ እናት ለወይዘሮ ፋጤና ለመስዑድ ይሰጡናል። ፋጤ ባክሽ ወደዚህ ነው። እንኳን ደህና መጣሽ ፋጤ። እንኳን ደህና ቆያችሁ። ከመስዑድ የዶንኪ ቲዩብ ቪዲዮ በኋላ እንደው ምን የተለየ ገጠመኛል? አሁን በአይቶቢስ ራስዎኛ መሄድ ትተናል። እንዴት? በቃ ቀስ ብሎ እሱ ቁጭ ካለ አፉ አያርፍም፣ ይናገራል። ስለሚናገር ወዲያው ነው እንትን የሚሉት፣ በቃ ይቀርጹታል፣ ድምፁንም ድረስ ይቀርጹታል፣ ወዲያው እንትን ይለቁታል። ከዛ በቃ በጣም አስቸጋሪ ነው። ከዚህ ከቀረጻ በኋላ ኃይሌ ገብረስላሴ ሁለት ሚሊዮን ነው እንዲህ ምናምን ሰጠ። የተከበረው ኃይሌ ገብረስላሴ ሁለት ሚሊዮን ሰጡ ሲሉ አዳነች አቤቤ ቤት ሰጠቻት። የተከበረው አዳነች ቁልፍ ሰጡ ሲሉ ከዛ ደግሞ ከእርጋ ጨፌ ደግሞ ፋጤ ምንድን ነው ይሄ የሚወራ ነገር ተሰጥቶሻል ነው ደብቀሽን ነው ምናምን እያሉ ሰፈሩ ሁሉ በቃ አረ ውሸት ነው፣ እኔ ያለሁት አጎቴ ጋ ነው። ምን እየሆናችሁ ነው? እንዴት ደብቃችኋለሁ? አረ ይሄው እንዳለ አገር ሁሉ ተናፍሷል። ምን እየሆንሽ ነው ምናምን፣ ወይም የሆነ ነገር አድርጊ ምናምን። እና አንቺ ዶንኪ ቲዩብ ላይ ከተሸለምሽው ሽልማት በስተቀር ሌላ ምንም ያገኘሽው ነገር የለም? ምንም ያገኘሁት ነገር የለም ከዶንኪ ቲዩብ በስተቀር፣ ውሸት ነው። በጣም እናመሰግናለን። እኔ በቃ ራሱ አጥሮኛል። የካቲት 11 ቀን ዶንኪ ቲዩብ ስቱዲዮ ውስጥ ውድድር ይካሄዳል። በቀላል ውድድር 500000 ብር ተሸልሞ ይሄዳል። በአንድ ቀን ጠዋት ይመጣል። ከሰዓት ሚሊዮነር ነው ማለት ነው ያሰው። ህግ አለው። ህጉ ምንድነው? ከጥር 25 እስከ የካቲት 2 ባሉት 7 ቀናት ዶንኪ ቲዩብን 1500 ሰዎችን ሰብስክራይብ አስደርጎ ቀድሞ በአካል መጥቶ ዶንኪ ቲዩብ የተመዘገበ 10 ሰው ነው ውድድሩን የሚወዳደረው። 1500 ሰው ሰብስክራይብ አስደርጋችሁ ከጥር 25 እስከ የካቲት 2 ባሉት 7 ቀናት ዶንኪ ቲዩብ በአካል መጥታችሁ ቀድማችሁ መመዝገብ ለምትችሉ 10 ሰዎች የካቲት 11 10ራችሁ እርስ በርስ ተወዳድራችሁ ያሸነፈው ሰው ግማሽ ሚሊዮን ብር ይሸለማል። አሁን እንግዲህ መስዑድ እንዳየ ነው ጭንቅላቱ በጣም ምጡቅ ነው። ለወደፊቱ ምን ታስባላችሁ? እንግዲህ አላህ ይጠብቅልኝ እያልኩ ነው። እሱ ጠብቆት ነው ያኖረው። እስካሁንም መንፈሳዊ ትምህርት ያው እየተማረ ነው። ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን ረህማን ረሂም ማሊኪ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ። መቼ ነው የጀመረው? መጀመሪያ ከመጣን በኋላ ቁርአን አዝ መስግቤው እየተማረ ነበር። በዚህ ፍጥነት ነው እንደዚህ የለመደው? አዎ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ? ቢንያም ለዚህ ደረጃ ያበቃልኝ እሱ ነው። አመሰግናለሁ። እናቱ እጅግ ባለች አመሰግናለሁ። ኮች መሐመድ ያሰነጠለልኝ ከሶስት አመት ጀምሮ ነው፣ ቴካንዶ ማለት ነው። በሱ ነው ፋስት የሚሆነው ልጁ። እሱንም አመሰግናለሁ በዚህ አጋጣሚ። ሊገርም ነው። ከአባህዋ ትሬዲንግ የማርኬቲንግ ማናጀር አቶ ፍሬዘርን ሲቦክ ማለሞራ ሾንጥሽ የት አለ? ሾንጥሽ መጥቷል። እስቲ መድረክ ላይ ጥራውና አሳየ። ዋን ቺፕስ በነገራችን ላይ በቺፕስ ታሪክ ለመጀመሪያ ጊዜ ይመስለኛል 9 አይነት አማራጭ ይዞ ነው የመጣው። ማለት ምራቁን የሚውጥ ሰው በዛ ይምጣ። ሾንጥሽ
تكلم يا سمنو وندمي عدل ما نتكلم يا سمنو أمان إيه بالله ما سودن ما شيء نوم التوقع كولت شيء أسرع سوست بقوله عندني التوقع بس سفرنا وبس سبورت بيتنا كتما وست التوقع لنا وتشبار كوبات شو أنت إيش تبران تنا دمنا من عليه ما سودن عندزي فاست يا رجعون غير من دونه بلا تسؤال بل جنتونه أنت الفريدي ما عن يرجع أنا ياك على ساعاتون كتما وتو بس ساعات مقبات من دلبت أكبر وصونا كبرار كتما وستلو كتما وست بزوي ما ودوس يلهم أنا بتأم تو أنا تينا سك جن موتو أنا زين دمنور بنا خلاك النتالا من زين دمنور لا داشو مانك نقرنا زين دمنورنا نقر አዲስ አበባ መኖር አለበት አለበት አመተስማሙ ቆማቹ አጀብጁ ለዳሽን ባንክ መልክት ንገሩ ያለ ነው መስዑድ ዳሽን ባንክ እንግዲህ በመስዑድ ሁሉ ጊዜ አንድርም ያቀዳም ይሄ ደግሞ በኮሜንት የተሰበሰቡ ጥያቄዎች ናቸው እሺ የመስዑድ አድናቂዎችና የዶንኪ ቲዩብ ቤተሰቦች ለመስዑድ ጥያቄ ልከዋል አንደኛ ሃንሃን የምትባል ልጅ ምን ብላለች መሰለ كازي ليش فكر يزونيال هيت أنا نوزي ها يا ديش من جريلو أستي باتشرو إيش اللي بعث لمن ده تحسب تنانت قدي مسعود بتأمي ميودون يوان تشيبس فابريكا أبا هو تريدينج درس متو غوبيني توال أي توال إندي إندي غوبين كنيم إندزي يتلا يتعلن تعلى تقولي جوج تلا ينكب كابي ያስፈል ልጋቸዋል ጥሩ ትምርት መማር አለባቸው ወደፊት ጥሩ እድገት እንዲኖራቸው ኮዲዮ ክትትል ያስፈል ልጋቸዋል ስለዚህ ይህን ለመደገፍ መስዑድ ጥሩ ትምርት እንዲያገኝ ትንሽ ስጦታ አበርክተናል ውበት የስልጡኖች መገለጫ ናት ቤት ደግሞ የውበት እይታውን ገላጭ ነው ስለውበት ያወቁ እይታውን የሚያረካ የቤት ቃስ ያጡ ምን ይላሉ ካስማዎች ነን እንደስማችን የቤቶን የውበት ካስማ በርሶ ፍላጎትና ምርጫ ልክ አዋህደን እናጸናሎታለን አድራሻችን ሴንቸሪ ሞል 3ኛ ፎቅ ካስማ የጥራት አርማ ክርስቲያንና ሙስሊም ይርጋጨፌ ላይ ይዋደዳሉ ወይ ኢትዮጵያ ፍቅር ነው ምታቁ ሰዋዶ ያለበት እስላም ክርስቲያን ተዘነጋሽ እንደ ኢትዮጵያ መሆን ኦርነት አትወድም ሰላም ነው ምስቲምና ክርስቲያንና ጴንጤው እንደምስማሙ ነው እንጂ ምትወደው ሌላ ነገር አለ። ቢኒያም ነው ተቁሞ መስዑድን ወደ ዶንኪ ቲዩብ ያመጣው ቢኒያም ነው ወደዚህ ጋር ብዛለ። እንኳን ደህና መጣ። እንኳን ደህና ቆያችሁ። መስዑድን ድንቅ ልጅ ነው ብለህ ማሰብ የጀመርከው መቼ ነው? ከሶስት አመቱ ጀምሮ ነው። አስተሳሰቡ በጣም ነው የሚገርመኝ። ውስጡ የሆነ ትልቅ ሰው ያለው ሁላ እስኪመስለኝ ድረስ ነው። ለህፃናት የሚሆን ግጥም አተነ ከዛ ድንቅ ልጆች መለከት ነበር ከዛ ላይ የሚቀርቡት ልጆች መለከት ወደ ውስጥ ይመጣው ሄድ ልጅ ነበር ከዛ ከግቢ ረፍት ላይ ደሞ ስመጣ መንገድ ላይ ያገኘሁት መስዑድ ማለት ቤት ጠራውትና እንደጋጣሚ ደሞ ሀገሬ ቲቪ ላይ ድንቅ ልጆች ያያየን ነበር ከዛ አንተ ደሞ ልጆቻችሁ እንዲቀርቡ መትፈልጉ በዚህ ስልክ ቁጥር ልጆቻችሁ ወደኛ እንዲመጡ እዚህ ስር ባለው ስልክ ደውሉልን ከዛ በቴሌግራም ላኩኝ አልቆየም በሁለተኛው ቀን ተደወለልኝ ከዛ ከድንቅ ልጆች ነው እንደወላሉ መስዑድ አይተነው ነበር ምናምን አጠገባለ አለችኝ አራ ችግር የለውም ነው ካለበት አመጣዋለሁ ችግር የለውም ብዬ ሰፈር ሄድኩኝ እንዳጋጣሚ ያገኘሁት ከዛ አወራ የተወደዳችሁ እኛ አሁን ፍላጎታችን በመላ ሀገሪቱ ያሉ ህፃናትን ከተደበቁበት አውጥታችሁ ተስጧቸውን እንዲያውቁ ዓለም እንዲያያቸው እንድትረዷቸው አደራላችኋለሁ ህፃን መስዑድ አቤት ዛሬ ባንተ ምክንያት ነው እዚህ ግቢ ውስጥ የተገኘ ነውና በኮሜዲያን እሸቱ ስም ላንተ አንድ ስጦታ ኩባንያችን አዘጋጅቷል ይሄን ስጦታ ይሁን ለመስዑድ አሁን ድንቅ ልጆች ሲመጡ ልጆች ይፈራሉ እናንተ ስትፈራለ ስትለው ካሜራ ቦምብ ነው እንዴ የሚፈራው እናንተ ብቻ አድሉን ስጡኝ እዛ መጥቼ ፈታ ነው ማረጋችሁ አንቺ አያስ አስብ ችግር የለውም እናም አላት ቀስ በቀስ በዚህ መንገድ እንትን አለ ማለት ነው ከጨርቆስ ላይ መጣሁት ስታድግ ምን ለመሆን ነው የምትፈልገው ኮማንደር ያው ሰላም ነው ልስጥ እኔም ወታደር ስለነበርኩ በጣም ወደው እናመሰግናለን ለአገልግሎት
አሜሪካና ካናዳ ለምትኖሩ ፌብሩዋሪ 20 ብራዚልን ለምን አብረናን ጎበኝም በ0903 468453 ደውሉ ከዊሊ ቱሬን ትራቭል ጋር ብራዚልን ሙልጭ አርገን ጎበኛለን መስዑድ ቀጥል ዶንኪ ቲዩብ ባካባቢያቹ ያሉ ነገር ግን በፍጹም የናንተ ልጆች ያልሆኑ እንደ መስዑድ እንደ ዜማ እንደ ሌሎችም በጣም ድንቅ የሆኑ ህፃናትን በትክክል ድንቅ የሆኑ ህፃናትን ለምትጠቁሙን ሰዎች ልዩ ሽልማት መሸለም ይጀምራል ከዛሬ ቀን ጀምሮ ስለዚህ ወንድማችን ቢኒያም ሰናይ አዎ ትላንትና ዶርም ነው አይደል ያደርከው አዎ ከትላንት ወዲያ ዩኒቨርሲቲ ምግብ ነው አይደል ይበላው አዎ ነገ ምሽት በባለ 5 ኮኮቡ ስካይላይት ሆቴል ታድራለ ቁርስን ትበላለ ተመልካቾቻችን እናንተም በያላችሁበት እንዲህ አይነት ድንቅ ተሰጦ ያለው ልጅ በ0907 111151 ጠቁማችሁ ህፃኑ በትክክል ድንቅ ሆኖ ከተገኘ ከዶንኪ ቲዩብ ደግሞ ድንቅ የሆነ ሽልማት ተወስዳላችሁ እንወዳችኋለን የኢትዮጵያ ህፃናት አቅምና ተሰጦ ለዓለም እናበራለን በጣም እናመሰግናለን የቀረን የስልክ ጥያቄ ብቻ ነው ዳሽን ባንክ አሞሌን ተጠቀሙ ይላል ለማንኛውም ግብይት ለክፍያ ለአየር ሰዓት ለአውሮፕላን ትኬት ለመብራት ለውሃ አሞሌ ላይ ተቀረል ብሉ ሄሎ በፕሌይ ስቶር አቺ መስድ አዲስ አሞሌ ላይት ገንዘብ ስትልኩ ድረሰኛ ሳያችኋል ዳውንሎድ ማድረግ ለሰው መላክ ትችላላችሁ በአማርኛ በትግርኛ በኦሮምኛ በአፋርኛና ባፍ ሶማሌ አሞሌ ላይት ካሸነፍክ 5000 ብር ዳሽን ባንክ ሁልጊዜ ባንድ ምጃ ቀዳሚ ካሸነፍ አሰሽብባ እኮ 5000 ከራስ ነው አጻድቅ ብዬ ባዝላት ነገር በመሳሌ እኔ ነው ማለሰው ዳሽ ተመቸኝ በጣም እናቴ ትሙት ማለስኩት ምኑን ሄሎ መስዑድ ታጅ ባበረልኝ ታጅ ባበረልኝ ነገር በመሳሌ ታጅ ባበረልኝ 5000 ባላውት በ42 ሰዓታት ሰዓታት 1 ሚሊዮን እይታ በማግኘት ህፃን መስዑድ ነስሮ ዶንኪ ቲዩብ ሪከርድ አሻሽሎታል ግን ይሄ ማለት መጨረሻ አይሆንም ወደፊትም ድርጅታችን መስዑድን የሚደግፍ ይሆናል በተለያየ አጋጣሚ ትሬዲንግን ከልብ እናመሰግናለን እግዚአብሔር ያክብርልን እግዚአብሔር ይስጥልን አቶ ፕሬዘር መልካም ቀን ፋቲ አረፍሬ በጣም እናመሰግናለን የካቲት 26 ከቀኑ 9 ሰዓት ጀምሮ ፎቅ አርቲስቶች በተገኙበት ለመቄዶንያ 1 ሚሊዮን ዶላር እንሰበስባለን የ
የተወደዳችሁ መቄዶንያ ከ2.2 ቢሊዮን ብር በላይ የሚያወጣ ህንጻ እየገነባ ነው። መስኮትና በር ግን የለው። መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና ያይምሮ ህሙማኑን ለብርድ መማጋለጥ ነው የሚሆነው። ስለዚህ አንድ መስኮትና አንድ በር እየገዛን ህንጻውን በሙሉ በበርና በመስኮት እንሸፍናለን። 1 ሚሊዮን ዶላር ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪ ቲዩብ እንገናኝ። መስዑድ ነስሮ ዳሽን ባንክ 5000 መብረር ፈልጋለሁ የተረት መጽሐፍ ወይዘሮ ሙሉ መቤት እምሩ በዶንኪ ቲዩብ ለመቅረብ ማስረጃ ቀርቦ ነበር ሚል ሰርተፍኬት አለ እንዴ? ከምሉ ፋውንዴሽን ወይዘሮ ትግስት ኃይሉን ወደዚህ ጋብዛለሁ። እንደምናለሽ ትግስት? እግዚአብሔር ይመስገን። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ሙሉ ፋውንዴሽን ትልቅ ኢቨንት ያዘጋጀ እንደሆነ የተለያዩ ማስታወቂያዎች ያያየን ነው። ኢቨንት ምንድነው? መቼ ነው የሚካሄደው? አላማውስ ምንድነው የሚለውን እስኪ ንገሪን። እሺ፣ የሚካሄደው የፊታችን ጥር 25 ሐሙስ ቀን በሸራተን ሆቴል ውስጥ ነው የሚዘጋጀው። ማታ 12 ተኩል እስከ 3 ተኩል ድረስ። ለሁሉም ክፍት ነው ወይስ የተጋበዙ ሰዎች ብቻ ናቸው የሚመጡት? አላማውን ለመደገፍ ገዝተው ነው ትኬት የሚገቡት። አንድ እናት ወይም አንድ ቤተሰብ ልክ ልጃቸው በዚህ ነገር ውስጥ እንዳለ ዶክተሮች ከነገሯቸው በኋላ የት ይሄዱ? ሌላው ሀገር ላይ ሲስተም አለ፣ ፕሮፌሽናል አለ፣ በቋንቋውም በምኑም በሁሉም ነገር ይበቁና ወደ ትምህርት ቤት ይገባሉ። እኛ ጋር ግን እንግዲህ ውሱን ያለ ነው። ተቋሞቹ ትንሽ ከመሆናቸው የተነሳ እነዚህ ልጆች የትምህርት እድልን አያገኙም። ስለዚህ ማስበው ነው ምንድነው በዚህ ቴራፒ ሴንተር ውስጥ ልጆቹ ለትምህርት ቤት ብቁ ያደረጉ መልአክ ነው። በስልጠና በጣም ስለማመን ስለዚህ በዚህ ሴንተር ውስጥ ወላጅም ልጅም አብሮ ነው የሚሰለጥ ነው ማለት ነው። ስለዚህ ያቺ እናት ወደ ቤቷ ስትሄድ ምን ማድረግ እንዳለባት ታውቃለች። ስለዚህ ይሄንን ኦን ለማድረግ እንግዲህ ብዙ ሚኒስቴሮችንም ጠርተናል። ተጋባዥ እንግዶች አሉን። በዚህ ዙሪያ በአይምሮ ጤና ዙሪያ ደግሞ ትልልቅ ሰዎችንም ክፍተቱን እንዲያሳዩ ልዩ ፍላጎት ያላቸው ልጆች በብዙ ነገር ታለንት ናቸው። እነዛ ልጆች ሲወጡ ማህበረሰብ ይገነዘባል። ይችላል ለካ ትችላለች ለካ ያቺም እናት ትበረታለች። ስለዚህ የተቀናጀ ማህበረሰብ መፍጠር ነው የምፈልገው። በጣም ግሩም። እራት አለው ወይስ? እራት አለው። ከራት ጋር የተገናኘ ነው። ከራት ጋር የተገናኘ ነው። ጥር 25 ሐሙስ ከ12 ሰዓት ተኩል ጀምሮ በሸራተን አዲስ ሆቴል ኑና እራት ተጋበዙ እየተባላችሁ ነው። ሙሉ ፋውንዴሽን ያዘጋጀው ለበጎ አላማ የሚበላ እራት ነው። የተወደዳችሁ ሙሉ ፋውንዴሽን ዳይም ፎር ኮዝ ሚል በሸራተን አዲስ የተዘጋጀውን የራት ግብዣ ትኬት እኔ እንግዲህ ያው አንዱን የአንድ ትኬት ባለቤት ሆኛለሁ። እናንተም ግዙ። ሙሉ ፋውንዴሽንን እናመሰግናለን። ሰላም ለቻው። እንወዳችኋለን። ቻው ቻው። ቻው ቻው ቤት እንወዳችኋለን። እናመሰግናለን። እድሜና ጤና ይስጣችሁ። እንወዳችኋለን። Don't